ዛሬ በዚህ ቪዲዮ ማሳያችሁ እንዴት አድርገን ስልካችንን ሪሴት ማድረግ እንደምንችል አሳያችኋለሁ ማለት ነው። ይሄ ያስኩት ስልክ A10s ነው። ስለዚህ Samsung A10s ነው። እንዴት Samsung A10sን ሪሴት ማድረግ እንደምንችል አሳያችኋለሁ። አብዛኛውን ስልኮች ተመሳሳይ ሪሴት ነው ማድረጊያ። ሪሴት የምናደርገው አንዳንዴ ፋይሎቻችን ወይም ቫይረስ ምናምን ስልካችንን ካጠቃው ስልካችን በጣም ቢዚ ከሆነ ምናምን ሪሴት ልናደርግ እንችላለን ማለት ነው። ከዛ በፊት ማድረግ ያለባችሁ ፋይላችሁን ባክአፕ ማድረጋችሁን አትርሱ። ፋይላችሁን ወደ ሌላ ሚሞሪ ላይ ያለ ፋይል ካለ እንዲሁም ስልክ ላይ ያለ ነገር ካለ ወደ ሚሞሪ ገልብጣችሁ ሚሞሪያችሁን ማውጣት አለባችሁ ማለት ነው። ሌላኛው ነገር ደግሞ እንዲሁም ጉግል አካውንት ስልካችሁ ላይ ካለ ሳይን ያረጋችሁበት ጉግል አካውንት ኖሮ እናንተ ሪሴት ያረጋችሁ ከሆነ ኤፍአርፒ ስለሚመጣባችሁ በኋላ ጥሩ አይመጣም። የጉግል አካውንታችሁን ሪሙቭ አድርጉ። ከዛ በኋላ አካውንታችሁን ሪሙቭ ካረጋችሁ በኋላ ፎርማት ማድረግ ትችላላችሁ ማለት ነው። ፎርማት ለማድረግ ቀላል ነው በጣም ምን ከተለው ስቴፕ። ለማንኛውም በኃይል ነኝ ከኦብሊቴክ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። አሁን በመጀመሪያ የምናደርገው ሴቲንግ ላይ እንገባለን። የስልካችን ሴቲንግ ላይ አብዛኛው A10sም ሆነ A20ም A10ም ቢሆንም ሳምሰንግ ስልኮችም አብዛኛው ስልኮች ተመሳሳይ ነው ያላቸው። ሴቲንግ ላይ ከገባችሁ በኋላ ወደ ታች እንወርዳለን። ወደ ታች እንደወረድን እዚህ ጋር ጀነራል ማኔጅመንት የሚል አለ። ጀነራል ማኔጅመንት የሚለውን ነው ክሊክ የምናደርገው። ጀነራል ማኔጅመንት የሚለውን ክሊክ እንዳደረጋችሁ ከታች ሪሴት የሚል አለ። እንደምታዩት እዚህ ጋር ሪሴት የምትለዋን ነው ክሊክ የምናደርገው። ሪሴት የምትለዋን ክሊክ ስታደርጉ እዚህ ጋር ሪሴት ሴቲንግስ ምናምን የሚል አለ። ሪሴት ሴቲንግስ፣ ሪሴት ኔትወርክ ሴቲንግስ አለ፣ ሪሴት አክሰሲቢሊቲ አለ፣ ፋክተሪ ዳታ ሪሴት የሚል አለ። እኛ የምንፈልገው እዚች ፋክተሪ ዳታ ሪሴት የምትለዋን ነው። ፋክተሪ ዳታ ሪሴት የምትለዋን ክሊክ ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት ኦብሊክ ቴክ ኢሜል አለ፣ ኢሜል ማለት ነው። እንደዚህ አይነት ኢሜል ካላችሁ ሪሙቭ ማድረጋችሁን አትርሱ፣ ምክንያቱም ኤፍአርፒ ይጠይቃችኋል ማለት ነው። ኤፍአርፒ ሎክ ከሆነ ደግሞ የግዴታ ያስገባችሁትን ኢሜል ፓስወርድ ይጠይቃችኋል ማለት ነው። ሌላው ፋይላችሁን ባክአፕ ማድረጋችሁን አትርሱ። ከዛ በኋላ በቀላሉ እዚች ጋር ሪሴት የምትላለች ሪሴት በተኗን ኦኬ ነው የምንለው ማለት ነው። ከዛ በኋላ እዚህ ጋር ሪሴት ሲያደርግ ፋክተሪ ዳታ ሪሴት ሲያደርግ ኢንፎርሜሽናችሁን በአጠቃላይ አፖቻችሁን እንደሚጠፉ ምናምን ኤስዲ ካርድም ዳታ ሎዝ እንደምታደርጉ ነው የሚነግራችሁ ማለት ነው። ስለዚህ ምንድነው የምናደርገው? ዲሌት ኦል የሚል አለ እዚህ ጋር እንደምታዩት ማለት ነው። ዲሌት ኦል የምትለዋን ክሊክ እናደርጋለን። እዚህ ጋር ዲሌት ኦል የምትለዋን ክሊክ ታደርጋላችሁ በቀላሉ። ከዛ በኋላ ይጀምራል። እንደምታዩት ሸቲንግ ዳውን እያለ ነው። ከዛ ሪስታርት ያደርጋል። ከዛም ፋክተሪ ዳታ ሪሴቱን እንደዚህ ሪስታርት ካደረገ በኋላ ይገባል ማለት ነው። እንዳልኳችሁ ኤፍአርፒ ሎክ የሆኑ ስልኮች ከሆኑ ጂሜል አካውንታችሁን ይጠይቃችኋል። ጂሜል አድ የሆነ ካለ ማለት ነው። ስለዚህ እሱን ቼክ አድርጉ፣ ኢሜላችሁን ሪሙቭ ማድረጋችሁን ማለት ነው። እንደምታዩት ኢሬዥንግ ይላል፣ ኢሬዝ ያደርጋል ማለት ነው። በአጠቃላይ እንደ አዲስ ነው ስልካችሁን የሚከፍትላችሁ ማለት ነው። በዚህ መንገድ ስልካችሁን ኢሬዥ ማድረግ ትችላላችሁ ማለት ነው። ሪሴት ነው የምታደርጉት። ስልኩ እንደመጣ መጀመሪያ እንደመጣ ወደ መጣበት ነው የምትመልሱት ማለት ነው። ያ ጠቀሜታው ደግሞ እንደ አዲስ ስልካችሁን በሙሉ ፓወርፉል በሆነ ወይ እንድትጠቀሙ ይረዳችኋል። እንዲሁም ደግሞ ስልካችሁ ያሉ ቫይረሶችም ካሉ ሪሴት ታደርጉ ለዛ ይጠቅማችኋል ማለት ነው። ይህን ይመስላል። አሁን ቀጥታ ወደ ሆም ፔጅ ይገባል ማለት ነው። ትንሽ ይቆያል። ከዛን ስታርቲንግ አንድሮይድ ይላል። ላይክ 5 ደቂቃም ከዛ በላይም ሊወስድባችሁ ይችላል፣ እንደ ስልካችሁ ነው። ኤኒሃው ሪሴት ሲያደርግ እና ሳምሰንግ ዊንዶውስ ለመግባት ከዛ እንደዚህ አይነት ነገር ይመጣላችኋል ማለት ነው። ኤፍአርፒ ሎክ ከሆነ ትንሽ ያስቸግራችኋል። ኤፍአርፒ ሎክ ከሆነ ኢሜላችሁን ምናምን ይጠይቃችኋል። አሁን እዚህ ጋር ሌትስ ጎ የሚል አለ። ቀስቷን ነው ክሊክ ማድረጋት ማለት ነው። ያው ሌላም ስልክ ከሆነ ተመሳሳይ ነው የሚሆነው። እዚህ ጋር ሃቭ ሪድ የሚለውን ሴሌክት አደርጋለሁ ማለት ነው። A10s ነው ብያችኋለሁ። A20 ጋር የሚያመሳስላቸው ነገር ሊኖር ይችላል። እዚህ ጋር ኔክስት የምትላለች እሷን ክሊክ ታደርጓታላችሁ። ከዛ በኋላ እዚህ ጋር ዋይፋይ ቹዝ ዋይፋይ ኔትወርክ ኮኔክሽን የሚላችሁ እዚህ ጋር ጀስት ማለፍ ትችላላችሁ ዝም ብለን
እዚህ ጋር ኮፒ አፕስ ኤንድ ዳታ የሚል ዊንዶው ነው በመሃል ያመጣብን። እዚህ ጋር ኔክስት እንለዋለን። ዝም ብለን ፋይሎችን ትራንስፈር ማድረግ ስለማንፈልግ ማለት ነው። ስማርት ስዊችን ዳውንሎድ አድርግ ነው የሚለኝ። ስማርት ስዊች የሚባል አፕሊኬሽን አለ። ፋይሎችን ብሪንግ ለማድረግ ለማምጣት ኦልድ ፋይሎችን ለመመለስ የምትጠቀሙበት አፕ ነው። እዚህ ጋር ሌተር እለዋለሁ። እዚህ ጋር በኋላ ስለምፈልገው ማለት ጀስት ሰከንድ ብሏል። የተወሰነ ደቂቃ ቆይቶ እንትን ይላል። አዲስ አበባ ምናምን እዚህ ጋር ኔክስት የምትላለች እሷን ክሊክ ታደርጓታላችሁ። ዴት ኤንድ ታይማችሁ ነው ሰዓታችሁ ማለት ነው። ከዛ በኋላ እዚህ ጋር ወደ ታች ታወርዱትና አክሴፕት ትሉታላችሁ እዚህ ጋር ማለት ነው። ከታች ጥግ ላይ እዛ እንደዚህ ይመጣላችኋል። ከዛ ታች ላይ እዚች ጋር ስኪፕ የምትላለች እሷን ክሊክ ታደርጋላችሁ። አሁንም ስኪፕ ኤዲዌይ የምትለዋን እሷን ትመርጣላችሁ ማለት ነው። ፓተርን ምናምን ማስቀመጥ ከፈለጋችሁ ነው ያውን የጠየቃችሁ። ስለማስፈልግ ዝም ብለን እናልፈዋለን ማለት ነው። እዚህ ጋር አፖች ናቸው። እነዚህን የማትፈልጓቸው ከሆነ እንደዚህ መምረጥ ትችላላችሁ። ለምሳሌ እዚህ ጋር ካልኩሌተር ፈልገዋለሁ፣ ግን ካልፈለኩት ቲኳን ማጥፋት ትችላለሁ። የማልፈልጋቸውን አጠፋቸዋለሁ ማለት ነው። እነዚህ ቮይስ ሪከርደር እና ካልኩሌተር ይቅሩና እዚህ ጋር ኔክስት የምትለዋን ትጫናታላችሁ ማለት ነው። ከዛ በኋላ እዚህ ጋር ሳምሰንግ አካውንት ካላችሁ መግባት ትችላላችሁ። ካልፈለጋችሁ ደግሞ ስኪፕ ትሉታላችሁ እዚህ ጥግ ላይ ማለት ነው። አሁንም ስኪፕ ትሉታላችሁ። ቲሞች ምናምን ከፈለጋችሁ ያው ይጠቅማችኋል። እዚህ ጋር ፊኒሽ የሚል አለ። ኦልደን ብሏል። ስለዚህ ፊኒሽ ይለዋል ማለት ነው። አንዳንድ ስልኮች እንዳልኳችሁ ኤፍአርፒ ሊሆኑ ይችላሉ። ኤፍአርፒ ሆኑ ማለት ኢሜል አካውንታችሁን ይጠይቃችኋል። ኢሜል አካውንታችሁን ደግሞ የግዴታ ማወቅ አለባችሁ ከነ ፓስወርዱ ማለት ነው። ይሄ ስልክ ኤፍአርፒ ሎክድ አልነበረም፣ ስለዚህ ያው ገብቷል ማለት ነው። እንደምታዩት ኦልሬዲ ስልኩን ሪሴት አድርገናል ማለት ነው። ቱቶሪያሉ ይሄን ይመስላል። ለማንኛውም ከተመቻችሁ ላይክ ማድረጋችሁን አትርሱ። እንዲሁም ሪሴት ማድረግ የምትፈልጉት ስልክ ካለ ንገሩኝና ፈልጌ ሪሴት አደርጋለሁ ማለት ነው። ኢትዮጵያ ውስጥ ብዙ ጊዜ ታውቃላችሁ እንደዚህ አይነት ቱቶሪያሎችን መስራት ይከብደናል፣ ያው ስልክ ማግኘት ስለማንችል ማለት ነው። ለማንኛውም እንግዲህ በስልክም ሰፖርት እናደርጋለን የምትሉም ካለ ቪዲዮ መስሪያ እንግዲህ መላክ ትችላላችሁ በፖስታ ሳጥኔ ማለት ነው። ለማንኛውም በጣም አመሰግናለሁ ስለተከታተላችሁኝ። ይመቻችሁ።